ይህን ድርጅት እኛ የምንመለከትበት በዚህ ዘመን የመልቲላተራሊዝም አውድ በተለያየ መልክ ችግሮች እያጋጠሙት ነው። የታዳጊ አገሮች ትብብር ከመቼውም ጊዜ በላይ የተጠናከረ ግንኙነትና ትብብር የሚጠይቅ ነው። የዚህ ድርጅት ለየት ያለ ባህሪው ደግሞ ሰውን ማዕከል ያደረገ ሰውን በማልማትና በመለወጥ ሌሎቹን ችግሮች መፍታት ይቻላል የሚል መርህ የያዘ ስለሆነ ይህንውን ለማድረግ ደግሞ እንዲሁ ሰውን በትምህርት ብቻ ሳይሆን ትምህርት አካታች እንዲሆን፣ ፍትሐዊ ልማት እንዲካሄድ፣ ለዚህ የሚሆን ሀብት ለታዳጊ ሀገሮች የማመቻቸት ታዳጊ ሀገሮች በብዙ ችግር በብዙ የእዳ ጫና ውስጥ ያሉ ስለሆነ የብድር ስርዓትና ትብብሮች ዘላቂ ልማትን እንዲያረጋግጡና አገሮች ከዚህ ድህነትና ተያያዥ ችግሮች እንዲወጡ ለማድረግ ዘላቂ ልማት፣ ዘላቂ ትብብር ያስፈልጋል የሚል መርህ የያዘ ነው። ይህን መርህ ወደ እኛ አገር የልማት ፍኖተ ካርታ ስንመለከተው በአስሩ ዓመት የልማት መርሃ ግብር እንደዚሁም ደግሞ በአመታዊ እቅዶቻችን አይን ስንመለከተው ከእኛ አገር የእድገት መንገድ ጋር በእጅጉ የተመጋገበና አብሮ የሚሄድ ነው። ሶ እንዲህ አይነት ተነሳሽነት ከመጣ ኢትዮጵያ በራሷ የምትፈልገውና ከግማሽ መንገድ በላይ ተጉዛ የምትቀበለው የምታበረታታው ስለሆነ በዛ ደረጃ ነው የእኛንም አጋርነት የአስተናጋጅነት እና የአባልነት እንቅስቃሴ እያደረግን ያለ ነው ማለት ነው። በዚህ አጋጣሚ እንደ አዲስ ድርጅቱ ሲመሰረት የራሱ አመራር ያስፈልገዋል። ሰክረታሪ ጀነራሉ ያው ኦፕሬሽናል ስራውን የሚመራ ቀድሞ የተመረጠ አለ። በህጉ መሰረት ደግሞ ጉባኤውን የሚመራ ፕሬዚደንት ያስፈልጋል። እኛ እንደ አስተናጋጅ ሀገር አሁን የመጀመሪያውን የመክፈቻ የመስራች ፕሬዚደንሲ ኃላፊነት ውስጥን እየሰራን ነው። ምናልባት ነገ ወይም ከነገ ወዲያ ባለው ጊዜ ቀጣዩን ፕሬዚደንሲ የሚወስድ አመራር ይመረጣል። ያኔ ይህን ኃላፊነት እናስረክባለን። ስለዚህ የማስተናገድ ጠንካራ አባል ሀገር መሆኖ የመስራት በዛ ማዕቀፍ የሀገራችንን ልማት ፕሮስፐሪቲ የማረጋገጥና የሳውዝ ኮኦፕሬሽን እንዲጠናከር ለማድረግ ያግዛል ማለት ነው። ኮመን ሊቨሬጅ የሚል ማዕከላዊ ጭብጥ አለ። የቦሮርስ ክለብ የሚል ወደኋላ የሚታይ አደረጃጀት ማዕቀፍ አለ፣ የራሱ ሪዞሉሽን ያለው። ዋናው ነገር ሰውን በማልማት ሰውን ማልማት ማዕከል ያደረገ ልማት ያስፈልጋል። ዘላቂ ለውጥ የሚመጣው በዚህ ነው የሚለው ትልቅ ነገር ነው። ለዛ ደግሞ ትምህርትን እንደ መሳሪያ አድርጎ ነው ሰውን ማበልጸግ ማልማት ኋላ ቀርነትን መሻገር የሚችለው። ለዚህ አካታች የሆነ የትምህርት ፕሮግራም ያስፈልጋል። ጥራቱ የተጠበቀ ዘመኑን የዋጀ የትምህርት ስርዓት ይፈልጋል። የቴክኖሎጂ አጠቃቀም ኮንቨርጅ አድርጎ እውን እንዲሆን ለማድረግ የሚያስችል ስርዓት ያስፈልጋል የሚለው በስፋት የተቀነቀነ ነው። አብዛኛው እዚህ ጉባኤ ላይ የዚህ ተቋም አመሰራረት የኤጁኬሽናል ኮኦፕሬሽን ላይ ያተኮረ ነው የመጀመሪያው። አሁን ግን በትምህርት ትብብር ማዕቀፍ ስለ ፋይናንስ፣ ስለ ሁሉ አቀፍ ፍትሐዊነት እና ሌሎቹንም አጀንዳዎች እያሰፋ የመጣ ስለሆነ አሁን የሳውስ ሳውስ ኮኦፕሬሽን አደረጃጀት የሚል ማሻሻያ ሀሳብ ሁሉ ቀርቧል። በዛ ደረጃ ስናየው ትምህርትን ሰውን ማዕከል ያደርጋል። ለዚህ ዋናው መሳሪያ ትምህርት እንደሆነ ይወስዳል። ትምህርትን እንደ መሳሪያ አድርገህ ሁሉንም ችግሮችን ፍታ፣ ዘላቂ ልማት አረጋግጥ ነው የሚለው እና ይሄ ደግሞ ለእኛ የሚስማማ ነው። ይህን ጭብጥ ይዘን እንቀጥላለን። በጣም ተስማምቶናል ውይይቱ።